በአንድ ትንሽዬ ግን የሚማርክ አንድ ትንሽዬ መንደር ነበረ። ይህ መንደር አረንጓዴነቱ ከከተማ የራቀ መሆኑና ጫጫታ ለመኖሩ መንፈስን የሚያድስ ነገር አለው። በዚህ ትንሽዬ መንደር ውስጥ የሚኖር አንድ እናትና አባቱ የሞቱበት ኢታን የሚባል ልጅ ነበረ። ትንሹ ኢታን ቤተሰቦቹ ካረፉ ወዲህ ህይወት አስቸጋሪ ነበር የሆነበት። የተወደክ የሚለው የሌለው ኢታን ጠግቦ መመገብ ለእርሱ በጣም ብርቅ ነገር ነበረ። አብዛኛውን ጊዜ አንዲት ደረቅ ዳቦ ብቻ በልቶ የሚውልበት ቀናቶች ይበዛሉ። ነገር ግን ኢታን ማጣቱ እንጂ ሁሌ ሰዎችን መርዳት የሚወድ አይነት ሰው ነው። ሁሌ በመስኮቱ ይወጣና የተቸገሩ ሰዎችን ሲያይ አይ እንደው አቅም ኖረኝ ሁሌ እንዳለ ነው። ማጣቱ በጎ ከማሰብ አለመከልከሉ አይገርምም? ታዲያ አንድ ቀን ኢታን በዛሽ ትንሽዬ መንደር ውስጥ ካለሽ ኮረኮንች ላይ እየሄደ ሳለ